በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ19ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነት ይህን ጊዜ የሰጠህን ሰዓቱንና ስፍራውን ሁሉ የባረክህ እግዚአብሔር እናመሰግንሃለን። በበጎነት ለእኛ ነግቶልን ለእኛ መሽቶልን በታላቅ አስተዳደር ስር አድረን በረከትህን እያለዋወጥን እናጣጥመዋለንና ጌታ ሆይ ተመስገን። ቀኑን ለመሰማሪያ ሌሊቱን ለማረፊያ የሰጠህን እግዚአብሔር፣ የዕለቱን እንጀራ ከዕለቱ ቃል ጋር የምትሰጥ የምትቆርስ እግዚአብሔር በእውነት እናመሰግንሃለን። ክቡር ገናና የሆነውን ቃልህን የሰማይና የምድር ሀብትነት ሊገዛው የማይችለውን የአፍህን እስትንፋስ ደግሞ ለመስማት ለመቀበል ለማግኘት ስለታደልን ጌታ ሆይ ተመስገን። ስለ ቸርነትህ ምስጢርህ በመካከላችን እንዲያበራ ለዋጭ መንፈስህም ሕይወታችንን እንዲለውጠው በሚመጣው ቃል ሀገር ምድሩህ እንዲባረክ አቤቱ እንጸልያለን። ምስጢርን የምትገልጥ የዮሴፍ አምላክ የዳንኤል አምላክ ዛሬም በመንበርህ አለህና ለባሪያዎችህ የዕለት የዘመን የዘላለም ምስጢርን ግለጽልን። ጌታ ሆይ ቃልህ ደግሞ ጓዳችንን ሁሉ እንዲባርክ፣ ኑሯችንን ሁሉ እንዲፈውስ፣ ሀገራችንን ሁሉ እንዲጠግን፣ አገልግሎታችንን ሁሉ እንዲያረታ አቤቱ እንጠይቀሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ዛሬ በእግዚአብሔር ቸርነት ምዕራፍ 4ን እንጀምራለን። የማርቆስ ወንጌል ምዕራፍ 4 በሁለት ታላላቅ ክፍሎች ይከፈላል። ይኸውም የመጀመሪያው
ከቁጥር አንድ እስከ ቁጥር 32 ያለው ከቁጥር 1 እስከ ቁጥር 32 ያለው ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ነው። ሁለተኛው ከቁጥር 33 እስከ ቁጥር 41 ነው። ከቁጥር 30 የመጀመሪያው ከስንት እስከ ስንት ነው ያለው? ከአንድ እስከ 32። እሺ እሱን እስከ 34 እናድርገው። ሁለተኛው ክፍል ከቁጥር 35 እስከ ቁጥር 41 ያለው ነው። ጌታችን ኢየሱስ ክርስቶስ የማዕበል አዛዥ መሆኑን የገለጠበት ነው። በእግዚአብሔር መንግሥት ውስጥ ከማስተማሪያ ዘዴዎች አንዱ ምሳሌ ነው። ምሳሌ አላዋቂዎችንና ሊቃውንትን በአንድነት የሚያገለግል ነው። ምሳሌ ምድራዊ ነው፣ ግን ሰማያዊ ነገርን የሚያብራራ ነው። ለምሳሌ ተብሎ የተጠቀሰውን በብሉይም በሐዲስም ብትመለከቱ ምድራዊ ነው። ለምሳሌ የሰናፍጭ ቅንጣት፣ ለምሳሌ ተራራ፣ ለምሳሌ መረብ፣ ለምሳሌ መቅረዝ፣ እነዚህ ሁሉ ምድራውያን ናቸው፣ ግን ሰማያዊ ነገርን ያብራራሉ። ምሳሌ በመታየት የማይታየውን ነገር ያብራራል። ምሳሌ በመወሰን ምሉ የሆነውን ነገር ይገልጻል። ምሳሌ በማነስ ከፍ ያለውን ነገር ያውጃል። ምሳሌ ምሳሌ ለመሆን ማነስ አለበት። ምሳሌ በባህሪው ጎዶሎ ነው ይላሉ ሊቃውንቱ አባቶቻችን። ምሳሌ በባህሪው ጎዶሎ ነው ይላሉ። መንግሥተ ሰማያት በሰናፍጭ ቅንጣት ትመሰላለች ይላል። መንግሥተ ሰማያት የዘለዓለም ዘመን፣ የዘለዓለም ርስት፣ የማይወሰን የእግዚአብሔር ክብር ነው። እንኳን የሰናፍጭ ቅንጣት ሙሉ ሰናፍጭም አይመጥናትም። በማነሷ ግን ከፍ ያለውን በመታየቷ ረቂቁን በመዳሰሷ መንፈሳዊውን ነገር ታብራራለች። ምሳሌ በባህሪው ጎዶሎ ነው። እግዚአብሔር በእግዚአብሔር ደረጃ ሆኖ ተናግሮ አያውቅም። እግዚአብሔር አስተማሪ ነው። እግዚአብሔር መምህር ነው። ግን በልኩ ሆኖ ተናግሮ አያውቅም። በልካችን ሆኖ ራሱን ይገልጽልናል። እግዚአብሔር ማለት እኛ በአቅማችን የሰማነው እግዚአብሔር እንጂ በሙሉነት ያወቅነው እግዚአብሔር ማለት አይደለም። ቧንቧውን ከፍታችሁ የደቀናችሁት ዕቃ ሲሞላ ታነሳላችሁ። ውሃ ልማት የለቀቀው ግን በጎንቦው ልክ አይደለም፣ በባሊው ልክ አይደለም፣ በእንስራው ልክ አይደለም። የልካችሁን ይዛችሁ ትነሳላችሁ።
አብሮት ከፍና ዝቅ የሚለው በእያንዳንዳችን የመረዳት ጥማትና መንፈሳዊነት መጠን ነው። ስለዚህም የአንዱ ሰው መረዳት ከአንደኛው ልዩ ነው። የመጀመሪያው ጥልቅ ፍላጎት፣ ሁለተኛ መንፈሳዊነት ነው። እግዚአብሔር በእውነት ለተጠሙት ራሱን ይገልጽላቸዋል። ጥልቅ ፍላጎት የሌለው ሰው ነገረ እግዚአብሔርን መረዳት አይችልም። ሁለተኛው የጸሎት ሕይወት፣ የጽሞና ሕይወት ያስፈልጋል። ስለ እግዚአብሔር የጻፉልን ሁሉ በኑሯቸው የዳሰሱት እግዚአብሔር ነው። ረቂቁን እግዚአብሔር በኑሯቸው አጎሉት። ያንን ጻፉልን። ለእኛ ለትምህርታችን፣ ለምክራችን፣ ለተግሳጻችን ሆነ። ምሳሌ እግዚአብሔር የሰውን አለማወቅ የሚያግዝበት ነው። እግዚአብሔር አዋቂነቱን ለማሳወቅ አስተምሮ አያውቅም። ለእውነትም በእኛ ጭንቅላት ቢደነቅም እግዚአብሔር ልኩ አይደለም። አንዲት እንስሳ፣ አንዲት በግ ስለሰራነው ስራ አድናቆት ብታቀርብልን ያን ያህል አይማርከንም። ያን ያህል ልባችንን አይገዛውም፣ አያኮራንም። ትቢያና አመድ የምንሆን እኛ እግዚአብሔርን ብናደንቀው እግዚአብሔርን የሚያኮራው አይደለም። እግዚአብሔር አዋቂነቱን ለመግለጥ ሳይሆን አለማወቃችንን ለመርዳት ይናገራል። የምድር መምህራን አዋቂነታቸውን ለመግለጽ ሊናገሩ ይችላሉ። ብዙ ቋንቋ መቻላቸውን ለመግለጽ፣ ብዙ መጻሕፍት ማንበባቸውን ለመግለጽ ፍቅር በግሪኩ እንዲህ ይላል፣ በዕብራይስጡ እንዲህ ይላል፣ በላቲኑ እንዲህ ይላል፣ በግዕዙ እንዲህ ይላል። ፍቅር ፍቅር ነው። ፍቅር በተነተናችሁት ቁጥር ጥማት ሆኖ ነው የሚቀረው። ስታደርጉት ግን ቀላል ነው። የእግዚአብሔር ቃል ለምሁርነት ሳይሆን ለመንፈሳዊነት ስለተሰጠ ስታደርጉት ነው ትርጉሙ የሚገባችሁ። ቃሉን ለመረዳት ሊቃውንት በጣም አስፈላጊ ናቸው። ቃሉን ለመረዳት የብሉይ ኪዳንን መንፈስ፣ የአዲስ ኪዳንን መንፈስ መረዳት ጥሩ ነው። ቃሉን ለመረዳት ነገረ መለኮትን ማወቅ ጥሩ ነው። የመጽሐፍ ቅዱስ ስፍረ ዘመንን ማወቅ ጥሩ ነው። ትንቢቶችን አተረጓጎማቸውን ማወቅ ጥሩ ነው። መዝገበ ቃላት ማብራሪያዎች በጣም አስፈላጊ ናቸው። ትልቁ የመጽሐፍ ቅዱስ መክፈቻ ቁልፉ መታዘዝ ነው። ለመታዘዝ የተሰጠ ቃል ስንታዘዝ ነው የሚገባን። ይህ መጽሐፍ የተጻፈላቸውን የቆሮንቶስ ሰዎችን፣ የኤፌሶን ሰዎች ብታዩ በዕብራይስጡ፣ በግሪኩ፣ በላቲኑ ተብሎ አይደለም የገባቸው፣ ሲነበብ ገባቸው። ውስብስብ ማድረግ የለብንም ወገኖቼ። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል ነው በቃ፣ ሌላ ነገር የለም። ጌታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ ያነበባችሁትን መጽሐፍ ተናገሩ የለም እንዴ? ትልቁስ የሃይማኖት መግለጫችን ጸሎተ ሃይማኖት ይጸለይ የለም? ያን ቀን እውቀት ሳይሆን ኑሮ ይፈተናል። እግዚአብሔር እንዲገባን ከፈለግን መፋቀር ነው። እግዚአብሔር እንዲገባን ከፈለግን ደጎች መሆን ነው።
እግዚአብሔር እንዲገባን ከፈለግን ቀናዎች መሆን ነው። ወደኋላ በጣም እንመጣለን። እግዚአብሔር እጅግ የተገለጸ ነው። እግዚአብሔር እጅግ ድብቅ ነው። ወደ ምሳሌ ዓላማ ስንመጣ ይህን እንረዳዋለን። ምሳሌ የሚለውን ቃል ሐዲሱ ኪዳን እንደ ተጻፈበት በሚታመነው ቋንቋ አብሮ መወርወር የሚል ትርጉም ያለው ነው። ምን ማለት ነው? ለምሳሌ ብሎ አንድ አስተማሪ ሲናገር ተማሪዎቹ ይነቃቃሉ። የሚነቃቁት ለመማር እንዳይመስላችሁ፣ እኩል ለመፍታት ነው። ስለዚህ ተማሪና አስተማሪ በጋራ የሚካፈሉት ትምህርት ምሳሌ ነው። አንድ ምሳሌ አሁን ብነግራችሁ እናንተ ወዲያውኑ ስለ ትርጉሙ ማወቅ ትፈልጋላችሁ። ስለ ትርጉሙ ብቻ አይደለም፣ ራሳችሁን ለማየት መስታወቱን መወልወል ትጀምራላችሁ። ምክንያቱም ምሳሌ ጥሩነቱ ምንድን ነው ስንል ራስን የሚያሳይ መስታወት ነው። ሰው ምሳሌ ሲሰማ ወዲያው ራሱን ወዲያው ቤቱን ያመጣዋል። ስለዚህ ሰውየው ከመምህሩ ጋር ሆኖ ራሱን የሚያስተምርበት ነው። ተማሪና አስተማሪ በአንድነት የሚሳተፉበት ስርዓተ ትምህርት ምሳሌ ነው። አንዳንድ ሰዎች ምሳሌ ሲናገሩ ትንሽ መረዳት ያላቸውን የሚመስልን አይደለም? ተረት ሲነግሩን በጣም ትንሽ መረዳት ያላቸው ነው የሚመስለን። ወገኖቼ በዓለም ላይ ምሳሌ፣ በዓለም ላይ ተረት መንገር በጣም ከባዱ ነው። አንድ ትልቅ እውቀት ያለው ከትልቅ ኮሌጅ ከትልቅ ዩኒቨርሲቲ የወጣ ሰው ሕፃኑን ልጅ ለማስተማር ባለበት ደረጃ ሆኖ ቢያስተምር መቼም አይግባቡ። ሕፃኑ ባለበት ደረጃ ዝቅ ማለት ያስፈልጋል። ሕፃናትን ቆማቸው አታዋሯቸው ይባላል። ምክንያቱም እነሱ እንዲያንጋጠው ሲያዩ ሰማይ ነው የሚታያቸው። ከትምህርቱ ይልቅ ማንጋጠጡ ያደክማቸዋል። እውቀቱን ከመያዝ ይልቅ ድካማቸውን ማሰብ ይጀምራሉ። ስለዚህ በርከክ ብላችሁ በእነሱ ቁመት ልክ ስትናገሩ ይገባቸዋል ይባላል። ምሳሌ ተረት ማለት በተማሪ ልክ በተማሪ ቁመት መጠን ሆነህ መናገር ነው። እግዚአብሔር ድካማችንን ብቻ አይደለም አለማወቃችንን ያግዛል። ብዙዎቻችን እስክናቀው ድረስ እድሜ ሰጠን፣ እስክናቀው ድረስ ታገሰን። ዛሬ የተነበበውን ወንጌል በስድስት ዓመታችሁ በሰባት ዓመታችሁ ሰምታችሁት ነበረ። እግዚአብሔር ግን ዛሬ እየተረጎመላችሁ ነው። እስክናቀው 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት ይጠብቀናል። ሰውን ለመንፈሳዊ ፍሬ የሚያበቃው ምንድን ነው? የእግዚአብሔር ትዕግስት ነው። የእግዚአብሔር ትዕግስቱ ለፍሬ ያበቃናል። ገበሬ ባህሪው ትዕግስተኛ ነው። እግዚአብሔር ገበሬ ነው። እግዚአብሔር ገበሬ ነው። በምድር ላይ የዘራን እግዚአብሔር፣ በምድር ላይ የተከለን እግዚአብሔር፣ የሚያጠጣን እግዚአብሔር፣ ከአረማችን ጋር የሚታገል እግዚአብሔር፣ ተጠማሁ ብሎ አርኩኝ የሚል እግዚአብሔር፣ ራበኝ ብሎ አብሉኝ የሚል እግዚአብሔር በእውነት ገበሬ ነው። ስለዚህ እግዚአብሔር ትዕግስተኛ ነው። ዛሬ ራሳችንም በእግዚአብሔር ቤት ያገኘ ነው በእግዚአብሔር ትዕግስት ነው። እኛ በራሳችንም ተስፋ ቆርጠናል። ሰዎች በእኛ ተስፋ ቆርጠውብናል። እግዚአብሔር ግን ሁል ጊዜ ተስፋ ያደርገናል። አንድ ቀን ሲጨመርላችሁ አንድ ነገር አስቡ፣ እግዚአብሔር ዛሬም በእኔ ተስፋ አልቆረጠም። አንድ ቀን ሲጨመርላችሁ
ወገኖቼ መኖር በድጋፍ ፊርማ ቢሆን ኖሮ በየቤቱ ያንኳኳችሁ እባክህ ዛሬን እንድኖር ፈርምልኝ ብትሉ ሰው መለማመጡ አታክቷችሁ ምን ነው ድብን ባልኩኝ ነው የምትሉት? እግዚአብሔር ላኖረን የሚከብዳቸው ሰዎች አሉ። እንኳን ለፊርማ ሊተባበሩ ምድር ለተሸከመችን የሚከብዳቸው ሰዎች አሉ። እንኳን ለመኖር ፈቃድ መስጠት ሊችሉ ሊፈልጉ ሕይወትን በሚመለከት ሕይወት ነክ ነገሮችን በእጁ አደረገው። ፀሐይ በሰው እጅ ቢሆንስ? ነፋስ በሰው እጅ ቢሆንስ? ወገኖቼ ከባድ ነው። እግዚአብሔር ትልልቅ ነገሮችን በእጁ ነው ያደረገው። ፀሐይ በሰው እጅ ቢሆን ብላችሁ አስቡ። ነጮቹ አፍሪካ ላይ መውጣት የለባትም ሊሉ ይችላሉ። አፍሪካውን ደግሞ አስቡ። ከእነንትና ጋራ የወሰን ክርክር ስላለን እዛ አካባቢ መጨለም ያለበት የሚል ደግሞ ይመጣል። አይ የእኛን ቋንቋ ስለማይናገር እዚያማ ፀሐይ መውጣት የለበትም ይላል። አብላጫ ድምፅ ያለው ፓርቲ ደግሞ በፓርላማ ለነገሌ ነው መውጣት ያለበት ይላል። እንኳን እግዚአብሔር የውሃ ልማት እንደተቋቋመ የንፋስ ልማት እንኳን አልተቋቋመ። ጉሮሯችን ላይ ቆጣሪ ተክለው ያስጨንቁ ነበር። ብንከፍል እንኳ እዘጋዋለሁ የሚለው ማስፈራሪያቸው ይገለን ነበር። እግዚአብሔር ሕይወትን በሚመለከት በእጁ አደረገው። እግዚአብሔር ይመስገን። ከሰው የሚገኘው በጣም ትንሽ ነው። ከምንቀበለው የተቀበልነው እጅግ ብዙ ነው። ለምን እንደምንጨነቀው ጌታ ይረዳኛል። ሰው ምን ያደርገኝ? ምንም እኮ ያደርግም። ሰው ወገኖች፣ የሚፈራውን ብንፈራ ኖሮ የማይፈሩትን አንፈራም ነበር። ፍርሃት የሚነቀሰው በፍርሃት ነው። እሾህ በእሾህ እንደሚባለው ፍርሃት በፍርሃት ነው የሚድነው። ፈሪሃ እግዚአብሔር ካለን ከሰው ፍርሃት እንወጣለን። አዎ ምሳሌ እግዚአብሔር የሰዎችን አለማወቅ የሚያግዝበት ነው። ምሳሌ በብሉይ ኪዳን ነበረ። የብሉይ ኪዳን የመገናኛ አገልግሎትን ስርዓት ብትመለከቱት ምሳሌ ነው። ክርስቶስ በምሳሌ የተገለጠበት ማደሪያ ነው። ስለዚህ ምሳሌ ሕዝቦችን ለእውነት ለመጨረሻው ሀቅ ለክርስቶስ ያዘጋጃል። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ ያለ ምሳሌ አልተናገረም የተባለው ከክርስቶስ በላይ መምህር ለሐሳር ነው። እሱ ግን ያስተማረው በምንድን ነው? በምሳሌ ነው። በምሳሌ ነው። ወገኖቼ የምግቡ ጣፋጭነት ብቻውን በቂ አይደለም፣ ማቅረቢያውም ይታያል። በአንዳንድ ገጠር ላይ የሚቀርቡ ምግቦች ጣዕማቸው ልዩ ነው፣ ማቅረቢያው ግን እዚህ ልነግራችሁ አልችልም። ምግቡ ልታቆሙ ትችላላችሁ። አንዳንድ ማቅረቢያዎች የሚገርሙ ናቸው። ምሳሌ ምግቡ ላይሆን ይችላል፣ ግን ማቅረቢያው ነው። እኔ በእውነት እንደዚህ አይነት እንደ ስስ የሆነ እንደው የተባዘተ ጥጥ የመሰለ ስጋ እኔ ስጋ አድናቂም አይደለ በልቼ አላቅም። የ86 ዓመተ ምህረት ወሬ ነው የምነግራችሁ። እጅግ ገጠር ውስጥ ገብተን ነው ምግቡ የቀረበው፣ ግን በአዲስ ፖፖ ነው። ለዚህ ነው ይቅርባችሁ ያልኳችሁ። በልተነዋል ወገኖች። ምግብን የሚያጣፍጠው ረሃብ ነው፣ እሳቱም ቅመሙም እንዳይመስላችሁ። ማቅረቢያው አዲስ ነው። በነገራችን ላይ እንደምገምተው
ግፍ አይደለም ወይ ብለው በዚህ ምግብ እንጂ እንዴት ሌላ ነገር ይቀርባል? ብዙ ነው ይሄን ካያችሁማ ብዙ ተለልቅ ተመራጮችም ብዙ ተሰምቷል እኮ ብዙ አለ። ምሳሌ በብሉይ ኪዳን በአዲስ ኪዳን ትልቁ እውነትን የማቅረብ ያሳህን ነው። ወርቃማ ሳህን ነው። ወርቃማ የሆነ ሳህን ነው። አፌን በምሳሌ ከፍታለሁ። ዓለም ከተፈጠረ ጀምሮ ያለውን ምስጢር እናገራለሁ። ወገኖች ዓለም ምስጢር ነው። ያ ምስጢር በምሳሌ ነው የሚገለጠው። ዓለም ሰው ነው፣ ሰው ዓለም ነው። በእርሱም ያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ 3:16 ነው አለ። ብዙ ወጣት ልጆች እንዲህ ሲሉት እንሰማለን። ከዚህ ጥቅስ ውጭ ማንበብ አይፈልጉ። ዓለሙን እንዲሁ ወዷልና፣ ሰውን እንዲሁ ወዷልና። ምክንያቱም ሰው ምን ስለሆነ? ዓለም ስለሆነ። ሰው ዓለም ነው። ሰው ሰፊ ነው። ሰው ምስጢር ነው ወገኖቼ። ዓለም ከተፈጠረ ጀምሮ ያለውን ምስጢር እናገራለሁ ወገኖቼ። ስለ እግዚአብሔር ማወቅ ያስፈለገን ስለ ራሳችን ለማወቅ ነው። ሰው እግዚአብሔርን ሲያገኝ መጀመሪያ ራሱን ያገኛል። እኛ ለእኛ የተሰወርን ፍጡራን ነን። የሰው ልጅ ማለት ተጠንቶ የማይፈጸም ነው። ራሱ ለራሱ እየተለዋወጠበት የሚቸገር ነው። ሁለት አይነት መልክ ያለው ነው። እዚህ ወንድና ሴት እጮኛ የሚሆኑትን እስቲ አስቡ። ያለው እንክብካቤ፣ ያሉት የፍቅር ድርድሮች፣ እንደው እንዳይበርድሽ መባባሉ፣ እንደው ምን ነው ከሳ ሆይ መባባሉ፣ ማታ ተደዋውሎ እራት በላ ሆይ እናትየው በሰራቸው ሰርተው ሲያበሉ ነው አፈር ብላ ይመጣል። ለምን መሰላችሁ? እጮኝነት ማለት የምርጫ ቅስቀሳ ማለት ነው። ወተት በቧንቧ እናስገባለን ይላሉ። ኢትዮጵያን አንድ እናደርጋለን ይላሉ። የምርጫ ቅስቀሳ ማለት የመሪዎቻችን የጮኝነት ዘመን ማለት ነው። ቤተ መንግስት ሲገቡ ሌላ ናቸው። ትዳሩ ሲገቡ ሌላ ነው። ግብ ግቡ ይጀመራል። ኑሮ ይጀመራል። ሰው ማለት እንደዚህ የሚለዋወጥ ፍጡር ነው። ራሱ ከራሱ የተሰወረ ነው። እኔ ነኝ እንደዛ አመኜ ካድኩት፣ እኔ ነኝ እንደዛ አፍቅሬ የተፋሁት፣ እኔ ነኝ እንደዛ ሰጥቼ የነሳሁት። ጌታ ኢየሱስ ክርስቶስ እኔ ነኝ ብሎ የተናገራቸው 7 መግለጫዎች አሉ። እኔ ነኝ የእግዚአብሔር ስም ነው በነገራችን ላይ። እኔ ነኝ ሲላቸው ሊይዙ ሲመጡ ወደቁ እኮ ነው የሚለው። እኔ ነኝ እነሱ የሚረዱት ያህዌ ነኝ ማለት ነው። ይሄንን ስም መቋቋም አይችሉም፣ አይጠሩትም። ይሄን ስም ላለመጥራት ነው አዶናይ፣ ሌላም ስም የሙገሳ ስም የሚጠሩት። ወደቁ። የሰው ልጅ እሱ አይደለምና እኔ ነኝ ብሎ መናገር አይችልም። እኔ ነኝ ብሎ የሚናገር የሰራዊት አምላክ እግዚአብሔር ብቻ ነው። ክብር ምስጋና ለእርሱ ይሁን። አዎ ዓለም ከተፈጠረ ጀምሮ ያለውን ምስጢር በምሳሌ የገለጠ ዓለም ማን ነው አለን? ሰው ነው አለን። ሰው ነው አለን። ስለ ሰዎች ብዙ ባለማወቃችሁ አትደነቁ። እንዴት ይሄ ሁሉ ዘመን፣ እንዴት ይሄ ሁሉ ዓመት በትዳር፣ እንዴት ይሄ ሁሉ ዓመት በጉርብትና። ሰው ለራሱም የተሸሸገ ፍጡር ነው።
ደግሞም ወገኖቼ እግዚአብሔር ሁሉን ቢጠይቃችሁ እንዳንተ ለወቅ አትበሉት። እንደሱ ብታቁ እንደሱ መሸከም አትችሉ። አውቆ የሚችለን እሱ ብቻ ነው። የሰው ልጅ ከቅዱስ ሰው ከመላእክም ትዕግስት በላይ ነው። የመላእክት ትዕግስት ምን አይችልም። ገደብ የሌለው ትዕግስት፣ ትዕግስት የባህሪ ገንዘቡ የሆነ እሱ ብቻ ነው የሚችለን። እንዳየ የማይፈርድ እንደሰማ የማይበይን እሱ ብቻ ነው የሚችለን። ክብር ምስጋና ለእርሱ ይሁን። ዓለም ከተፈጠረ ጀምሮ ያለውን ምስጢር በምሳሌ የገለጠ ከአዳም ጀምሮ ያለውን ምስጢር ምሳሌ ጌታችን ኢየሱስ ክርስቶስ ሲናገር ለሶስት ዓላማዎች ተናግሯል። የመጀመሪያው ለመግለጥ ነው፣ ለማብራራት ነው፣ ለመከሰት ነው። የዋሃን ማወቅ አለባቸው፣ ገራሞች ማወቅ አለባቸው፣ ትሁታን ማወቅ አለባቸው፣ ጥማት ያላቸው ማወቅ አለባቸው። እነሱ ያውቁ ዘንድ ምሳሌ ተናገረ። ልበ ተራራዎች ደግሞ አሉ። እኔ ሲደመር እግዚአብሔር ብለው የሚመጡ አሉ። ለነሱ ለመሰወር ሁለተኛው ምሳሌ፣ አንደኛ ለመግለጥ ነው፣ ሁለተኛ ለመሰወር ነው። ራእየ ዮሐንስ ምሳሌያዊ መጽሐፍ ነው፣ ስዕላዊ መጽሐፍ ነው። በጣም ውስብስብ የሆነ ስዕል ነው። እዚያ ላይ የምታዩት ስዕል በዓለም ላይ ወይም በተፈጥሮ ውስጥ ላይ ይገኝ ይችላል፣ ግን ራእዩ ከታየበት ቀን ጀምሮ እስከ አዲሱ ዘመን፣ እስከ አዲሱ ዓለም፣ እስከ ቁጥር የለሽ መግቦት ድረስ ያለውን የሚናገር ነው። በምድር ላይ የሚነሱ ነገስታት በሙሉ እዛው ሰፍረዋል። ግልጽ ቢሆን ኖሮ ነገስታት ይህን መጽሐፍ ያጠፉት ነበረ። ስለዚህ መጽሐፉን ከጥቃት ለመከለል በምሳሌ በስዕል ሆነ። ምሳሌ ለመግለጥ፣ ምሳሌ ለመሰወር፣ ሶስተኛ ምሳሌ እንዳይረሳ። ብዙ ትንታኔዎችን እንረሳለን፣ በእውነት ተምረን እንረሳለን። በምሳሌ ከሆነ አንረሳ፣ ታትሞ ነው የሚቀረው። ምክንያቱም ምሳሌ ሩቅ አይደለም። በጓዳችን ውስጥ ካለው ነገር ሊሆን ይችላል፣ በሳሎናችን ካለው ነገር ሊሆን ይችላል፣ በስራችን ስፍራ በእጃችን ካለው ነገር ሊሆን ይችላል። አንረሳውም። እግዚአብሔር እንዳንረሳ የሚፈልገውን ነገር በምሳሌ ይገልጽልናል። ክብር ምስጋና ለእርሱ ይሁን። ወደ ምዕራፍ አራት እንገባለን። ምዕራፍ አራት በአብዛኛው የጌታን ምሳሌ የሚናገር ነው። ከላይ በምዕራፍ ሶስት ላይ ጌታ በመፈወሱ ምክንያት አምባጓሮ ተነስቷል። ጌታችን ኢየሱስ ክርስቶስ ሕሙማንን በመፈወሱ ምክንያት ብዙ አይነት አምባጓሮች ተነስተዋል። ስለዚህም ከላይ ለሚታዩ ተሟጋቾች ለመሰወር፣ ለየዋህን ደቀ መዛሙርት ለማብራራት በምዕራፍ አራት ላይ በምሳሌ ተናገረ። ነገረ እግዚአብሔር እንዲገባ እንፈልጋለን። በጣም ገራም መሆን አለብን። ጌታ ሆይ እኔ ባዶ ነኝ፣ ራስን ግለጽልኝ ማለት ያስፈልጋል። በባዶነት ካልመጣን በሙላት አንመለስም። በትህትና ካልመጣን
የሰማይን መክሊት አንጨብጥም። እግዚአብሔር ደግሞ ራሱን ሲገልጥልን በድንቅ ነው የሚገልጥልን። አዎ ነቢያት ተናግረዋል፣ ሐዋርያት ፍጻሜውን አብስረዋል፣ ሊቃውንት አመስጥረዋል፣ መነኮሳት ገዳማውያን በሕይወታቸው ገልጠውታል። እግዚአብሔር ማለት ግን ያ ብቻ አይደለም። በየዘመናቱ በጸሎት በጽሞና በጾም ለሚጠባበቁት ራሱን ይገልጻል። ዛሬም አይኑን ለኳለ እግዚአብሔር ይታያል። ዛሬም ጆሮውን ላሰላ እግዚአብሔር ይናገራል። እግዚአብሔር ከማን ጋር የዚህን ዘመን ምስጢር ላውራ እያለን ያለው? ምክንያቱም ሺህ ዜና ለከፈተ ሰው ይህን መስማት አይችልም። ሺህ ቴሌቪዥን ለሚመለከት ሰው ይህንን ምስጢር ማየት አይችልም። እግዚአብሔር ዛሬም ይናገራል። እግዚአብሔር ዛሬም ራሱን ይገልጻል። ክብር ምስጋና ለእርሱ ይሁን። ትንሽ በሕይወታችሁ በሕይወታችን እንዲሁ ምን አለ አንድ ዓመት እንኳ ብንመደብ እስቲ ትንሽ የጽሞና ጊዜ ወገኖችን፣ ትንሽ እንደ መምህሩም ተማሪውም እዚህ ዩኒቨርሲቲ የሚያስተምሩት 6 ዓመት አስተምሮ 7 ዓመት እረፍት ይሰጣቸዋል። ወይ እንዲያርፉበት ነው፣ ወይ እንዲመራመሩበት ነው፣ ወይ ትምህርታቸው እንዲከልሱበት ነው። ትንሽ ምን አለ የጽሞና ጊዜ ቢኖረን እግዚአብሔርን ብናስሰው ምን አለ? የተገለጠልንን ነገር አኑረን ብናልፍ ምን አለ? ወገኖቼ እግዚአብሔርን ለማወቅ ዲሲፕሊን ያስፈልጋል። ወታደራዊ የሆነ ቁፍጥና ይፈልጋል። ትጉህ የሆነ አሰሳ ይፈልጋል። ራስህን ግለጽልኝ ብሎ መጮህ ያስፈልጋል። ነቢዩ ኢሳያስ ያየውን የሰማይ ጓዳ ጽፎልናል። በእውነት የሚደንቅ ነገር ነው፣ የሚደንቅ ነገር ነው። አሁን እኔ አይኔ ብዙ አሻግሮ ላይመለከት ይችላል። የእናንተም አይንትን እስከተወሰነ ነው። አንዳንዶቻችን በጉቦ በመነጽር ያለ ነው፣ እሱም አልሰራም። እግዚአብሔር ሲገለጥ ግን ኢሳያስ መሬት ላይ ሆኖ ሰማይ ያለውን ያይ ነበር። እግዚአብሔር ሲገለጥላችሁ በአቅማችሁ አትሆኑ፣ በእሱ ጸጋ ውስጥ ትሆናላችሁ። ሰማይ ሰማይ ሰማያት ተከፍተው ማየት ጀመረ። ብዙ ሞተው የተመለሱ ሰዎች ታሪኮችን እስቲ ዝም ብላችሁ አንብቡ። እነዚህ ሰዎች ለቅጽበት ነው ሞተው የሚመለሱት። በቅጽበት ውስጥ በአንድ ሰከንድ በአንድ ደቂቃ ውስጥ ሊሆን ይችላል የአርባ የሃምሳ የስልሳ ዓመት ታሪካቸው በሙሉ ዝርግፍ ብሎ ወጥቶ ያዩታል። ደቂቃ ለእናንተ ነው ደቂቃ፣ እዛ ጊዜ የለም። ዘላለምን ያለው አዎ። በእውነት እግዚአብሔርን ስታስሱት የጊዜ ገደብ የማያሰጋችሁ፣ በአንድ ሰከንድ ውስጥ ብዙ ምስጢሮችን ልታገኝ ትችላላችሁ። አምላካችን ከጊዜ ውጭ ነው፣ ጥድፊያ የለበትም፣ ስጋት የለበትም። ስንቱ ቀን በጨመረ ቁጥር እኮ ስንት አይነት ስጋት እኮ አለ አይደለ? አረጀው የሚል ሰው አለ፣ እንትን መውለድ ሊያልፈኝ ነው የሚል ሰው አለ። ብዙ ነው ስጋቶቻችን። እግዚአብሔር ከጊዜ ስጋት ውጭ ነው። እግዚአብሔር በጊዜ ከረጢት ውስጥ አይደለም ያለው። እግዚአብሔር ጊዜን ልክ እንደኛው ነው የፈጠረው። ጊዜን እግዚአብሔር ናና ሂድ እያለ እንደ ሎሌ ያዘዋል። ሁሉም ባሪያዎች ናቸውና ቀኑ በትእዛዝ ይኖራል ይላል። ቀኑም የማን አሽከር ነው? የእግዚአብሔር አሽከር ነው። ለንጉስ በቀን ላይ ቀን ትጨምራለህ ይላል። ለካ ንጉስ ብዙ ነገር መጨመር ይችላል።
በቤተ መንግስት ለቤተ መንግስት በሰራዊት ላይ ሰራዊት መጨመር በታንክ ላይ ታንክ መጨመር ይችላል። በአውሮፕላን ላይ ድሮን መጨመር ይችላል። ቀን መጨመር ግን አይችልም አይችልም። ቢችሉ ኖሮ ወገኖቼ እኛም በሙሉ ረሽ ነው ይኖሩ ነበር። የስልጣን ፍቅር እንደዚህ ነው የሚያደርገው። ተራራው ዛፉ ይበቃኛል ነው የሚያሰኝ። ግን ንጉስም በቀን መጽዋት የሚኖር ነው። እግዚአብሔር ይመስገን። ፍርድ በምድር ላይ የለም ለምን ትላላችሁ? እንደ ሞት ፍርድ አለ እንዴ? ሁሉን የሚያስተካክል ሁሉን እኩል የሚያደርግ ወገኖች፣ ወርቅ የለበሰውን ቡትቶ የለበሰውን በዝሆን ጥርስ አዳራሽ ውስጥ የኖረውን በውሻ ቤት ያደገውን ሁሉን ሞት እኩል ያደርገዋል። እግዚአብሔር እውነተኛውን የቀን ሚዛን ለሞት አስጨብጦታል። ለምንድን ነው ያነሳነው ይህንን? ኢሳይያስ ሰማይ ተከፈተ፣ ሱራፌል ያመሰግናሉ። ያ እግዚአብሔር ትልቁ እግዚአብሔር እንደውም ሲጀምር ምንድን ነው ከገባንበት እንቀጥለው፣ ኦዚያን በሞተበት ዓመት ነው የሚለው እግዚአብሔር ለኢሳይያስ ተገለጠ። ኢሳይያስ 6 ነው። ኦዚያን እኔ ንጉሥ ብቻ አይደለም ካህንም ነኝ፣ ህለተ ወርቅ ብቻ አይደለም ማይጠንቱንም ይዛለሁ አለ። ነገስታት ትዕቢት ውስጥ ሲገቡ እንደዚህ ነው የሚሆኑት። አምላክነት ይሰማቸዋል፣ ንጉሥ ወካህን ነኝ ይላሉ። እግዚአብሔር ቤተ መቅደስ ገብቶ ካህናት ብቻ ሊያደርጉ የተገባቸውን ተግባር ገባ አጠነ። ብዙዎች ከኃይለኝነቱ የተነሳ ዝም አሉ። እግዚአብሔር ግን ንጉሥንም አያፍርም፣ በለምጽ ቀጣው። ኢሳይያስ ከዝም ባዮች አንዱ ነበረ። እግዚአብሔር ለኢሳይያስ ጥሪ ያመጣለት ኦዚያን በሞተበት ዓመት ሊቃውንቶቻችን ምን ይላሉ? የብሉይ ኪዳን ሊቃውንቶቻችን ኦዚያን በሞተበት ዓመት ለኢሳይያስ የተገለጠው ኦዚያን ሞተ እኔ ግን አለሁ ሲለው ነው። ኦዚያን ይሞታል፣ እግዚአብሔር ግን ይኖራል። እግዚአብሔር ይመስገን። እግዚአብሔር በዘረፋፋ ልብሱ ተገልጦ ታየ። በልብሱ ዘርፍ ላይ ሱራፌል ቁመው ነበረ። እልብሳችሁ ላይ በእግሩ እንዲቆም የምትፈቅዱት ለልጃችሁ ነው። የእግዚአብሔር አመስጋኞች ሰውና መላእክት ልጆቹ ናቸው። ዛሬ የምትዘምሩት ዛሬ የምታነቡት እጌታ ቀሚስ ላይ ነው። ስለማይታያችሁ ነው። እምባችሁ ልብሱን እያራሰው ነው። ታዲያ እነዚህ ሱራፌል 6 ክንፍ ያላቸው 2 ክንፋቸውን ወደ ላይ 2 ክንፋቸውን ወደ ጎን ዘርግተው በመስቀል ቅርጽ ያመሰግኑ ነበረ። የሰው ልጅ ሲፈጠረው በመስቀል ቅርጽ ነው የተፈጠረው። እጃችሁን ብትዘረጉ መስቀል ናችሁ። የዳናችሁትም በመስቀሉ በተሰቀለው ጌታ በክርስቶስ ነው። መላእክቱም በመስቀል ቅርጽ ያመሰግኑ ነበረ። የጌታ ሞትና ትንሣኤ የሰማይ የዝማሬውን አዝማች ቀይሯል። ለታረደው በግ የታረደው ለእኛ ነው። የሚያመሰግኑት ግን መላእክት ናቸው። በሰማይ ምቀኝነት የለም። ስለ እናንተ መዳን መላእክት ይዘምራሉ። ስለ እናንተ አዳኝ መላእክት ይቀኛሉ። በአንድ ኃጢአተኛ መመለስ እኮ ነው የሚለው፣ በሰማይ ታላቅ ምስጋና ይሆናል። ልብ አድርጉ። ያልጸለየ መልአክ ኃጢአተኛው ሲመለስ እንዴት ያመሰግናል? ቅዱሳን መላእክት በጸሎት ይደግፉናል። ቅዱሳን መላእክት ይራዱናል። ቅዱሳን መላእክት ስለ እግዚአብሔር ፍቅር ይጠብቁናል።
መላእክቶቻቸው በሰማያት ያለውን የአባቴን ፊት ያሉ የማን መላእክቶች? የድሃ የቡትቶ አሞቹ። እያንዳንዱ ሰው የሚጠብቀው ሁለት ሁለት መላእክ አለ። እያንዳንዱ ሰው የሚጠብቀው እናቶቻችን በልማድ ሲናገሩት ሰማ ውቃቤ መልአኩ ይላሉ። አቃቤ መልአኩ ነው ማለት ነው። ጠባቂ መልአክ ማለት ነው። ጠባቂ መላእክቶች አሉ። እግዚአብሔርን የሚፈራ ሰው ደግሞ በዙሪያው የእግዚአብሔር መላእክት ይሰፍራሉ። እነዚህ ቅዱሳን መላእክት በመስቀል ቅርጽ ብቻ አይደለም፣ ስለ መስቀሉ ስራም በራእየ ዮሐንስ ያመሰግኑ እናያለን። ቅዱስ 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 እግዚአብሔር ምድር ሁሉ በክብሩ ተሞልታለች፣ በምስጋና ርዕስ ተሞልታለች ነው። ቀና ብትሉ ሰማዩ ምስጋና ነው። ዞር ብትሉ የከበባችሁ አየር፣ በውስጣችሁ ያለው በደጁ ያለው ንፋስ እሱ ምስጋና ነው። እያንዳንዱ ቅጠል በእያንዳንዱ አበባ ላይ የተቀመጠው የማይደገም መልክ እሱ ሁሉ ምስጋና ነው። ፊትን በምታህል ሜዳ ላይ 8 ቢሊዮን ሕዝብ መልኩ የተለያየ ነው። ይህ ሁሉ ምስጋና ነው። ምድር ሁሉ በክብሩ ተሞልታለች። ቅዱስ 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 ብለው ስላዩት ጠባዩ ስላዩት ማንነቱ ሰግደው ሲነሱ በሌላ ባህሪው ይገለጣል። አሁንም ቅዱስ ቅዱስ እያሉ ይሰግዳሉ። አሁንም ሲነሱ ሌላ ነው፣ ጌታ አይለመድም። እንዲህ እያመሰገኑት ክብሩን ባህሪውን ህልውናውን ሳይጠነቅቁት ዘላለም ይጠባል። ወደ ሰማይ የምንሄደው ታውቆ የማይጨረሰው ነው፣ እግዚአብሔር ለማወቅ ነው። ይሄ ቀን ምን አዲስ ነው? እግዚአብሔር ከሌለበት ወገኖች 24 ሰዓት ነው። የትላንቱ ፀሐይ ወጥቷል፣ ዛሬም ወጥቷል። ትላንት ቁርስ በልተን ነበር፣ ዛሬም በልተናል። ትላንት ያገኘናቸውን ዛሬም ደግመን አይተናል። ቀኑን አዲስ የሚያደርገው እግዚአብሔር ነው። ማለዳ ማለዳ አዲስ ነው። ታማኝነት ብዙ ነው። ማለዳ ማለዳ አዲስ ነው እግዚአብሔር። ስለዚህ ምን አዲስ ነገር አለ ከተባለ እግዚአብሔር አዲስ ነው። ታውቆ የማይፈጸመው እግዚአብሔር አዲስ ነው። በእውነት ዛሬ ከሰዎች ጋር እናመሰግናለን። ያውም ጥቂት ካመኑት ጋር ነው የምናመሰግነው። ወደ ሰማይ የምንሄደው ከመላእክት ጋር አብሮ ለመዘመር ነው። እጅግ የሚወዱን ቅዱሳን መላእክት የጌታ ፍቅር የገባቸው ቅዱሳን መላእክት ከእነሱ ጋር ለማመስገን የምንሄደው ዛሬ የምናመሰግነው ገበሬ የተከለው ስላደገ የዘራው ስለበቀለ ነው። ዛሬ የምናመሰግነው በሽተኛው ስለዳነ ስደተኛው መኖሪያ ፈቃድ ስላገኘ ነው። ዛሬ የምናመሰግነው ሙሽራው ስለተዳረ እርጉዝ ስለወለደ ነው። በሰማይ ሁሉ የለም። የሰማይ የምስጋና ርዕስ ራሱ እግዚአብሔር ነው። ግልጽ ነው የምናገረው። ዛሬ ስለ ጉዳያችን ነው የምናመሰግነው። በሰማይ ግን እግዚአብሔር እግዚአብሔር ስለሆነ ነው የምናመሰግነው። ስለዚህ የዘላለሙን ምስጋና ዛሬ መቀላቀል ያስፈልጋል። ቢሞላም ባይሞላም እሱ ትልቅ ነው ወገኖቼ። በጣምም እንዲሞላላችሁ አትፈልጉ። ምናልባት እግዚአብሔርን ልታጡት ትችላላችሁ። በጣምም ስለ መሰቃየት አትለምኑ። መሸከም አቅቷችሁ ልትወድቁ ትችላላችሁ። ግን እግዚአብሔር እንደፈቀደው ለመኖር ለምኑ። እሱ አቅማችንን ያውቀዋል፣ ያውቀዋል። ብዙ በረከት የለመንላቸው ሰዎች፣ ብዙ ጸጋ የለመንላቸው ሰዎች ዛሬ በእግዚአብሔር ቤት የሉ። በስጋ ድነው በነፍስ ተመርዘዋል። በስጋ አግኝተው በነፍስ ተራቁተዋል። አንዳንዱ ሁሉ ከሃዲ ሆኗል።
ለነኝ ነው ወይ ለምን ነው ልካል ነበር ነው ለሰው የሚለመነው ከእግዚአብሔር ጋር ተጣብቆ እንዲቀር ነው። እግዚአብሔር ያለው ለማኝም ይሁን እግዚአብሔር ያለው የውሻ ቤት ኖሪም ይሁን እግዚአብሔር ያለው የበራ መንገደኛም ይሁን ይሄንን ነው መለመን ያለብን ወገኖቼ። እግዚአብሔር አንዳንዱን በመስጠት አንዳንዱን በመንሳት እድሜውን ያረዝምለታል። የጾሙ ላይ ስርዓት ይዛችሁ ተማሩ ነበር አይደለ? ወደ እግዚአብሔር ቤት ተመጣላችሁ ተፈታ የለም። ለምን እንደነ ጾም ላይ የምትማሩት? ብዙ ሰው ወደ እግዚአብሔር ቤት በጾም ወቅት ለምን እንደሚመጣበት በሬና ፍየል ሞቶበት ልናጽናናው ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እነዚህን አጽዋማት ባትወስን ኖሮ ቃለ እግዚአብሔር የሚማር ምእመን ማናገኝ ነበር። ለሌላው ዓለም እንደጠገበው እኛ ብንጠግብ ወገኖቼ እግዚአብሔር የለም ብለን ምንክድኛ ነው። አላህም አውቆ ሰማይን አርቆ አሉ አሉ እስላሞቹ። ቀረብ ቢልን ወጋው ነበር ነው። አይሁዶችም ይላሉ እግዚአብሔር ቤቱ በመድር ላይ ቢሆን ኖሮ መስኮቱን ሰብሮ ነበር ይላሉ ይባላል። ወገኖቼ ጾም ነው ትንሽ ስርዓት የሚያስይዘን። አጽዋማቱ ባይኖሩ የሚያስቀድስም የለም የሚቆርብም የለም ልቡን ሰበር የሚያደርግም የለም። ስለዚህ ብዙ ስለምቾታችሁ አትለምኑ። የፈቀድከውን ስጠኝ፣ አንተንም አላጣበት በረከት ስጠኝ፣ አንተንም አገለግልበት በረከት ስጠኝ፣ ትላንትንም አያስረሳ በረከት ስጠኝ። ለአምላካችን ለእግዚአብሔር ምስጋና ይሁን። የፈለግኩትን ባላገኝም የፈለገውን ግን ተቀብያለሁ። እንደፈለጋችሁት ባትኖሩ እንደፈቀደው ግን እየኖራችሁ ነው፣ በቂ ነው። ተመስገን በሉ። የሚሞላው ጸሎታችሁ ሲመለስ አይደለም፣ ሞላ ስትሉ ነው። በዓለም ላይ የጸሎት መልስ ሙላት አይሆንም። ምሉ እግዚአብሔር ነው ምሉ የሚያደርገው። ለሱ ምስጋና ይሁን። አቤቱ ጌታችን እናመሰግናለን፣ ስለ ሰዓቱ፣ ስለ ጊዜው፣ ስለ ወራቱ ሁሉ እናመሰግናለን። በድካማችን ሁሉ ያገዝከን የጸጋ ሁሉ አምላክ ክብር ምስጋና ላንተ ይሁን። ምን ይከፈልሃል ጌታ ሆይ? እኛ ሰነፎች ነን ጌታ ሆይ፣ ብዙ ብልሃትም እናውቅም አይደለንም። የተከፈተ መንገድ እንኳ ጌታ ሆይ ግራ ያጋባናል። ግድግዳ ሰብረን የምንወጣ የተቆለፈን የምንከፍትም አይደለንም። በመላህ ግን ታኖረናለህ። ተመስገን። እንዴት እንደምናገኝ፣ እንዴት ወጥተን እንደምንገባ፣ እንዴት እንደ እንጀራ እንደምንቆርሳን ምስጢር ነው ጌታ ሆይ። በእውቀት ታሳድረናለህ። ተመስገን ጌታ ሆይ። ወገን በወገን ይጠቃቀማል፣ ሰው በሰው ይረዳዳል። እኛ ግን የምንጠራው ያለ አንተ ማንም የለም። በእርግጥም ስለምታኖር እናመሰግናለን። ጌታ እግዚአብሔር ሆይ ልባችንን በአንተ ላይ አደላድለው፣ ልባችንን በአንተ ላይ አጽናው። ልቤ በእግዚአብሔር ጸና እንዳለች ጌታ ሆይ ልባችን በአንተ ይጽና። ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።